ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ ያልኩ እንደተለመደውም ዛሬ አንድ ቪዲዮ የምናየው ነው ማለት ነው። ዛሬ ደግሞ የማሳያችሁ ያው ሩስ ላይ እንደተመለከታችሁት አንድ ሰው ወደኛ ቻናል ሲገባ ወይ ደግሞ እኛ ሼር ያደረግነው ሊንክ ሲነካ ቀጥታ ወደኛ ቻናል ይወስደዋል። ወደኛ ቻናል ደግሞ ሲገባ ደግሞ ሰብስክራይብ እንዴት እንዲጠይቀው ማድረግ እንደሚችል ምናየው ይሆናል ማለት ነው። ያው ለጠይቃችሁ ልጆች አሁን በማሳያችሁ መንገድ ማስተካከል ትችላላችሁ ማለት ነው። ለስልክ ግን ያው አይሰራም። ለስልክ ማለት አሁን ለምሳሌ አንድ ሰው ወደኛ ቻናል ገብቶ ያን ሊንክ ሲነካው ቀጥታ ወደ ዩቲዩብ ያስገባዋል። ያ ደግሞ አውቶማቲክ ሰብስክራይብ እንዲያደርግ ምናምን ሪኮመንድ ያደርገው ማለት ነው። ኮምፒውተር ብዙ ሰው ስለሚጠቀም ወይ ደግሞ በብራውዘሮች ብዙ ሰው ስለሚጠቀም ሰብስክራይብ እንዲያደርጋችሁ እንዴት ማስታወስ እንዳለበት ማሳያችሁናል ማለት ነው። ያው ፎቶ ላይ ተመልክታችሁታል። አሁንም እዚህ ጋር ስክሪን ላይ ያሳያችኋለሁ። እኛ ሼር ያደረግነው ሊንክ ሰው ሲነካው እንዴት እንደዚህ እንዲጠይቀው ማለት ነው። ወደኛ ቻናል ልክ ሲገባ እንዴት እንደዚህ እንዲጠይቀው ማድረግ እንዳለብን ማሳያችሁናል ማለት ነው። እና ወደ ቪዲዮ ከሜዲ በፊት ለቻናል ላይ አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ቪዲዮውን ከመጀመራችን በፊት ላይክ ማድረጋችሁን እንዳትረሱ ማለት ነው። እንዲሁም ለሌሎች ያስተምራል ብላችሁ ካሰባችሁ ሼር ማድረጋችሁን እንዳትረሱ ማለት ነው። እሺ ቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ ሊንኩን ከቴሌግራም አስቀምጥላችኋለሁ። ቴሌግራም ላይ ገብታችሁ ከዛ ላይ ተወስዱታላችሁ ማለት ነው። ይሄን ቪዲዮ ያያችሁት ከሆነ እዚህ ጋር ቀስት ምልክቷን አንዴ ተነኳታላችሁ። የቀስት ምልክቷን ስትነኳት እንደዚህ ይመጣላችኋል። ከዛ ወደ ላይ ሳብ ታረጉታላችሁ። ሳብ ታረጉት እዚህ ጋር ዌብ ሊንክ የሚላል ዌብ ሊንክ የሚለውን ከፊት ለፊቱ ሊንኳን በመንካት ወደ ቴሌግራም ይወስዳችኋል ማለት ነው። እሺ ሊንኩን ስትነኩት ወደዚህ ቴሌግራም ነው የሚወስዳችሁ። ልክ ለዚህ ቴሌግራም ላይ ካስገባችሁ በኋላ ቀጥታ ወደ ሊንኩ ከሄዳችሁ በኋላ አንዴ ተነኩታላችሁ ሊንኩን ማለት ነው። ልክ አንዴ ከነካችሁ በኋላ እዚህ ጋር ኮፒ ሊንክ ትሉታላችሁ ማለት ነው። ወይ ደግሞ ኮፒ ታደርጉታላችሁ ማለት ነው። ከዛ ኮፒ ካደረጋችሁ በኋላ ሴፍ ሜሴጅ የሚለው ላይ ፔስት ትሉታላችሁ ማለት ነው። ልክ እንደዚህ ነው ይመጣላችሁ። ልክ እንደዚህ ሲመጣላችሁ አንዴ ተነኩታላችሁ። ልክ ከነካችሁ በኋላ ኮፒ ብላችሁ ሄዳችሁ ወደ ምትፈልጉበት ቦታ ላይ ፔስት ብላችሁ ትይዙታላችሁ ማለት ነው። ይሁን ለምሳሌ ይዤዋለሁ። አሁን ለምሳሌ ኮፒ ከኔ ቴሌግራም ቻናል ላይ ኮፒ ካላችሁት በኋላ እቺን 3 ዳሽ ምልክቷን የቴሌግራማችሁን ተነኩትና ከዛ እዚህ ጋር ሴፍ ሜሴጅ የሚለውን ተነኩትና እዚህ ጋር ጫን ብላችሁ በመያዝ ፔስት ትሉታላችሁ። ከዛ ሴንድ ትሉታላችሁ ማለት ነው። እሺ ይሄን ላጥፋው ነው። እሺ ልክ እንደዚህ ፔስት ካላጋችሁ በኋላ ምን ታደርጋላችሁ? ቀጥታ ወደ ዩቲዩብ ቻናላችን እንገባለን። እሺ ወደ ዩቲዩብ ቻናላችሁ ትገባላችሁ። እሺ ወደ ዩቲዩብ እንደዚህ ከገባን በኋላ እዚህ ጋር ፕሮፋይላችንን እናከዋለን። ፕሮፋይላችሁ እንደዚህ ስትነኩት እንደዚህ መጣላችሁ። ከዛ ዩር ቻናል የሚለውን አንዴ እናከዋለን። ዩር ቻናል የሚለውን ከነካችሁ በኋላ እዚህ ጋር 3 ነጥብ ምልክት አለ። እሱን አንዴ ትነኩታላችሁ። ከዛ ሼር የሚለውን ትነኩታላችሁ። ከዛ እዚህ ጋር ኮፒ ሊንክ የሚላለው ኮፒ ሊንክ የሚለውን አንዴ እናከዋለን። እሺ ወደ ቴሌግራም እንመጣለን። ቴሌግራም ላይ እንገባለን። ወይ ደግሞ እዚህ ጋር ሊንኩን ፔስት አደረግንበት ቦታ ላይ እንሄዳለን። ከዛ የኛ ሊንክ ጫን ብለን ይዘዋለን መጻፊያ ቦታ ላይ። ከዛ ፔስት እንለዋለን። ከዛ ሴንድ የምትለዋን ነካለን። የዩቲዩብ ቻናላችሁ ሊንክ ልክ እንደዚህ ፔስት ካደረጋችሁ በኋላ ቀድም ከኔ ቴሌግራም ቻናል ኮፒ ያላችሁትን ይሄኛው ማለት ነው ከላይ በኩል ፔስት አደረግ ነው። ይሄ የዚህ የምትመለከቱት ይሄን ቪዲዮ የምትመለከቱበት ቻናል ሊንክ ነው። ስለዚህ አንዴ ኮፒ ፔስት ያላችሁትን አንዴ ነካ ታደርጉታላችሁ። ከዛ ኤዲት የሚለው ላይ እንመጣለን። ኤዲት የሚለውን ነካለን። ከዚህ በኋላ ያለውን እናጠፋዋለን ማለት ነው። ከጂ ወደዛ ያለውን እናጠፋዋለን ወይ ደግሞ ከጂ ጂን ጨምሮ ወደዚህ ያለውን እናጠፋዋለን ማለት ነው። እንዳለ ከጂ ወደዛ ያለውን ወደ ግራ ያለውን እንዳለ ታጠፉታላችሁ ማለት ነው። እዚህ ጋር እንደምትመለከቱት ከስላሽ የጥያቄ ምልክት አለ። ከዛ ጀምሮ እስከ 1 ቁጥር ድረስ ያለውን የምንፈልገውኛ ማለት ነው። እሺ ከሺ ጫንም ላይ እንይዘዋለን እንዳለ እስከዚህ ድረስ እንወስደዋለን። ካልሆነ ደግሞ እቺን እንደዚህ ከመጣላችሁ በኋላ እቺን በመንካት እዚህ ጋር ሰሌክት አለ የሚለውን በመንካት ከት እናደርገዋለን ማለት ነው። እሺ እንደልተው ኮፒ ብለን ይዘናል ወይ ደግሞ ከት ብለን ይዘናል። ከዛ እዚህ ጋር ከዩቲዩብ ቻናላችን ኮፒ ብለን የመጣለውን ሊንክ አንዴ እናከዋለን ወይ ደግሞ የራሳችሁ ማለት ነው። ከዛ ኤዲት እንለዋለን። ከዛ ከዚህ ጋር ከመጨረሻው ከናንተ የዩቲዩብ ቻናላችሁ አላላ ከሱ መጨረሻ ያለበት ቦታ ላይ አንዴ ተነኩታላችሁ። ከዛ ጫን ብለን ይዘዋለን። ከዛ ፔስት እንለዋለን። ከዛ ራይት እንለዋለን። እሺ ልክ እንደዚህ ይመጣልኝ ማለት ነው። ከዛ ይሄኛውን ሊንክ አንዴ እናከዋለን። ዝም ብላችሁ አንዴ ክሊክ ማለት ከዛ ኮፒ እንለዋለን። ወደ ምትፈልጉበት ቦታ ሄዳችሁ ፔስት ትሉታላችሁ ማለት ነው። እሺ በማል ወጣለው። ከዛ ወደ ክሮም እንግባ። እሺ ወደ ክሮም ከገባው በኋላ እሺ ዲስክቶፕ ሳይት ለቀይረው ያለው ለእናንተ ለማሳየት እሺ ሰርች ማድረጊያውን ነካዋለው። ኮፒ ያልኩትን ወይ ደግሞ ቅድም ያስተካክለውን ሊንክ ፔስት እለዋለሁ። ወደ ምፈልገው ቦታ እጂ ፔስት እለዋለሁ። ከዛ ጎለዋለሁ ማለት ነው። ሰርች ማድረግ ነው። ይሄው እንደዚህ እንደምትመለከቱት እንደዚህ ይመጣላችኋል ማለት ነው። አያችሁ አይደለ? ልክ አንድ ሰው በኮምፒውተርም ሆነ ወይ ደግሞ እንደዚህ አይነት በብራውዘር ሲገባ እንደዚህ መጀመሪያ ሰብስክራይብ እንዲያደርግ ይጠይቃል ማለት ነው። ስለዚህ እንደዚህ ይጠይቃቸዋል። ከዛ እነዛ ሰዎች ሰብስክራይብ ማድረግ ሲፈልጉ ደግሞ አካውንታቸው እዚህ ላይ ከተሞላ ጠቅበው ማድረግ ሰብስክራይብ ማድረግ ይችላሉ በቀላሉ ማለት ነው። ካልፈለጉ ካንስል ማድረግ ይችላሉ ማለት ነው። አሁን ባሳያችሁ መንገድ ሰብስክራይብ እንዲያደርጉ ማድረግ እንችላለን ማለት ነው። እሺ በሆም ፔጅ ልውጣ። በሆም ፔጅ እንወጣለን። ቴሌግራም እንገባለን። ለማሳየት አቅለው ልክ እንደዚህ ያዘጋጀነውን እንደዚህ ቅድም ያዘጋጀነውን ሊንክ አንዴ እናከዋለን። ከዛ ኮፒ እንለዋለን። ከዛ በመሃሉ ትወጣላችሁ። ከዛ ወደ ክሮም እንሄዳለን። ክሮም ላይ እንገባለን።
ክሮም ላይ ከገባን በኋላ ሰርች ማድረጊያውን አንዴ ነካዋለን youtube.com ብለን ሰርች እናደርጋለን እሺ ወደ ዩቲዩብ ከገባን በኋላ ወይ ደግሞ በክሮም ወደ ዩቲዩብ ከገባን በኋላ እንደዚህ ይመጣልናል ከዛ እዚህ ጋር 3 ነጥብ ምልክቷን ነክተን ወርታች ሳብ በማድረግ ዲስክቶፕ ሳይት የሚለውን አንዴ ነክተን እናበራዋለን ያ ወደ ዩቲዩብ ስቱዲዮ የሚያስገባን ሊንክ ወይ ደግሞ ስቱዲዮ ወደ ዩቲዩብ የሚያስገባን ሊንክ ባስቀምጥላችሁም ወደ ዋይቲ አፕሊኬሽን ስለሚያስገባችሁ አሁን የሜዲዮን ስቴፕ ተከተሉኝ ያው ያ ስቴፕ ይቀል ነበር ግን አሁን እያስቸገረ ነው ያ ስቴፕ ማለት ነው ስለዚህ በዚህ ስቴፕ እንገባለን እሺ ልክ እንደዚህ ከገባን በኋላ ፕሮፋይላችንን አንዴ ነካዋለን ወይ ደግሞ በሁለት ጣታችሁ ዙም ኢን ታደርጉታላችሁ ያው እንደዚህ ከመጣላችሁ አሎ ማለትም ትችላላችሁ ኖቲፊኬሽን ነው ስለዚህ ብሎክ አደርገዋለሁ እሺ እናሰፋዋለን ሳብ እናደርገዋለን እሺ ሳብ አድርገን ወደ ፕሮፋይላችን እንሄዳለን እዚህ ጋር እሱን አንዴ ነካዋለን የኛ የዩቲዩብ ፕሮፋይል ነው ቻናላችሁ ትክክል መሆኑን ቼክ አድርጉ በኋላ ማሳያችኋለሁ ችግር የለም እሺ ልክ እንደዚህ ከገባን በኋላ ስቱዲዮ ዩቲዩብ የሚለውን አንዴ እንጫለን ወይ ደግሞ ጫነ ብለን ይዘዋለን ጫነ ብለን ከያዘን በኋላ እዚህ ጋር ኦፕን ኒው ታብ ኢን ግሩፕ የሚላል እሱን አንዴ ነካዋለን እሱን አንዴ ስነካ ኮታች በኩል ወይ ደግሞ ከዚህ ጋር ይመጣልናል ስለዚህ አንዱን ነካዋለን ማለት ነው ልክ እንደዚህ ይመጣልናል ዲስክቶፕ ሳይት ብንቀይሮም ባንቀይሮም ችግር የለውም እንደዚህ ከመጣልን ማለት ነው አሁን በሄድኩት ስቴፕ ካልሄዳችሁ ደግሞ ወዴት ይወስዳችኋል ወደ ዋይቲ አፕሊኬሽን ያስገባችኋል ማለት ነው እሺ ኮንቲኒው ቱ ስቱዲዮ የሚለውን ከስር እናኳለን ይሄን ከነካችሁ ወደ አፕሊኬሽኑ የሚወስዳችሁ ስለዚህ እዚህ ጋር ከስር በኩል ኮንቲኒው ስቱዲዮ የምትላለች እሱን አንዴ እናካለን ቀጥታ ካለ በኩል እንደምትመለከቱት ስቱዲዮ youtube.com ወደሚባለው ዌብሳይት ያስገባናል ማለት ነው ትንሽ እንጠብቀዋለን ስቱዲዮ ገብቻለሁ ማለት ነው ያው ልክ እንደዚህ ከገባላችሁ በኋላ እዚህ ጋር ፕሮፋይላችሁን ቼክ ታደርጋላችሁ በቀኝ በኩል የናንተ የዩቲዩብ ፕሮፋይል ትክክለኛው የዩቲዩብ ፕሮፋይል መሆኑን ቼክ አድርጉ ማለት ነው እሺ በወጣታችሁ ዙም ኢን ታደርጉታላችሁ ወይ ደግሞ ሳብ እናደርገውና እናሰፋዋለን ማለት ነው እሺ ወደታች ጎተት እናደርገውና ወደ ግራ ሳብ እናደርገዋለን ከዛ የኛ የዩቲዩብ ቻናላችን እዚህ ጋር ማየት ትችላላችሁ ማለት ነው እሺ ወይ ደግሞ ትክክለኛው ዩቲዩብ ቻናላችሁ እዚህ ጋር ታያላችሁ ወይ ደግሞ ሌላ የዩቲዩብ ቻናል እዚህ ጋር ካለ አንዴ ነካ ታረጉታላችሁ እሺ አንዴ ነካ ካረጋችሁት በኋላ እዚህ ጋር ስዊች አካውንት የሚላል እሱን አንዴ ተነኩታላችሁ ይሄ ማለት ሌላ ቻናል ከሆነ ወይ ደግሞ ሌላ የዩቲዩብ አካውንት ወይ ደግሞ ሌላ አካውንት ከሆነ ነው የምታረጉት ከዛ የምትፈልጉትን አካውንት አንዴ ተነኩታላችሁ ከዛ ይቀየራል ማለት ነው እሺ አሁን ግን በየትኩት ስቴፕ ከሄዳችሁ ምንም ራሱ ትክክል ቻናል ራሱ ቻናል ነው የሚሆንላችሁ ማለት ነው እሺ በሁለጣታችን አሁንም ዙም ኢን እናደርገዋለን እሺ ዙም ኢን እናደርገውና ወደ ቀኝ ሳብ እናደርገውና እነዚህ ቱሎች እንዲመጡልን እናደርጋለን ማለት ነው አሁን ለምሳሌ እዚህ ጋር እንደምትመለከቱት ስለነዚህ ብዙ ቢያችኋለሁ ስለዚህ ዳሽቦርድ ላይ ከገባችሁ በኋላ እነዚህ ነገሮች ይመጡላችኋል ከዛ እዚህ ጋር ከስተማይዜሽን የሚል አለ እዚህ ጋር ዙም አድርግ ላይ ያሳያችሁ እዚህ ጋር ከስተማይዜሽን የሚል አለ ከአውዲዮ ላይብረሪ ሁለተኛ ላይ ከታች ሁለተኛ ላይ ከስተማይዜሽን የሚለውን አንዴ እናከዋለን ማለት ነው እሺ አንዴ እናከዋለን ዙም ኢን ላጥብላችሁ እሺ ከስተማይዜሽን የሚለውን አንዴ እነዚህ ከነካችሁት በኋላ ሳብ እናደርገዋለን አሁንም ያው ይሄን ማሳያችሁ አንዴ ዙም ካረጋችሁት ትክክል ላይ መጣለች ለሚችል እሺ ዙም እናደርገዋለን ዙም ካረግነው በኋላ እዚህ ጋር ላዮት የሚል አለ ብራንዲንግ የሚል አለ ቤዚክ ኢንፎ የሚል አለ ከዚህ ውስጥ የምንነካው ቤዚክ ኢንፎ የሚለውን አንዴ እናካለን ማለት ነው እሺ ቤዚክ ኢንፎ የሚለውን አንዴ እናከዋለን ቤዚክ ኢንፎ የሚለውን ከነካነው በኋላ ትንሽ ዙም እንጣብ እናርገው እሺ እዚህ ጋር የቻናላችን ስም መቀየር ከፈለግን እዚህ ጋር አለ እዚህ ጋር ደግሞ ዲስክሪፕሽን አለ እሺ እዚህ ጋር ለውጭ የሚል አለ እዚህ ጋር ቻናል URL የሚል አለ እዚህም ጋር ኮፒ ማለት እንችላለን አያችሁ አይደለ ቻናላችሁ ከስተማይዜሽን URL የሚል ካለው አይደል እዚህኛውን አጭር ሊንክ የሰጣችሁት ከሆነ እሱን ቦነ ጊዜ ላይ እናንተ መደለስ ስትፈልጉ መደለስ ስለምትችሉ ይሄኛውን የማይደለተውን ወይ ደግሞ የራሱን የመጀመሪያ የቻናላችን ኖርማሉ ሊንክ ኮፒ ብለን ይዛለን ማለት ነው ያያችሁ ከፊት ለፊቱ ኮፒ የምትላለች እሷን ኮፒ እንበል ኮፒ እንለዋለን በማል ሉጣ እኔ ማለት ነው እናንተ መውጣት ካልፈለጋችሁ አትውጡ እዚሁ ጠብቁኝ ግን እኔ ልውጣ እሺ ቴሌግራም ልመለስ ምክንያቱም እንቀይረው እሺ አንድ ነካ አድርጌ ኤዲት ላድርገው ኤዲት ካደረኩት በኋላ ጫን ብዬ ዘዋለው ሊንኩን ከዛ ስላሽ ድረስ እዚህ ድረስ እንወስደውና ፔስት እንበለው ከዛ ጫን ብለን ይዛለን እዚህ ጋር እንነካለን ሰሌክት አልናለን ከተንላለን እሺ አሁን ሙሉ ሊንክ ያስኩኝ ማለት ነው ወይ ደግሞ ትክክለኛው ሊንክ ማለት ነው ያያችሁ አይደል የቅድሙ ሊንክ ይሄ ነበር ያውኑ ደግሞ ይሄ ነው የሚሆነው ይሄን ሲነኩትም እንደዛው ሰብስክራይብ እንዲያደርጉ ሪኮመንድ ያደርጋል ማለት ነው እሺ ወደ ነበርኩበት ልመለስ ወደ ነበርኩበት እንደዚሁ ልመለስ ማለት ነው እሺ ዙም ኢን ጣብ ላድርግላችሁ እዚህ ጋር ቻናል URL የሚል አለ እዚህ ጋር ደግሞ ከስተማይዜሽን URL የሚል አለ ይሄ አጭር ሊንክ ነው ይሄ ደግሞ የቻናሉ ትክክለኛው ረጅሙ ሊንክ ነው ማለት ነው እሺ ወደ ላይ ሳብ እናድርገው እዚህ ጋር ሊንክስ የሚለው ላይ ከመጣን በኋላ እዚህ ጋር ከ5 እስከ 5 ሊንኮች ማስገባት እንችላለን እዚህ ጋር ፈረስት ሊንክ የሚለው ላይ 5 ነው የምናስገባው ወይ ደግሞ የሚታዩ ሊንኮችን 5 ድረስ ነው ማስገባት የምንችለው ማለት ነው እሱንም ለማድረግ ከፈለግን ከዚህ በፊት ብዙ ቢያችኋለሁ ስለዚህ ግን ማስገባት ከፈለጋችሁ አድ ሊንክ የሚለውን ነክታችሁ ታይትል እዚህ ጋር ወይ ደግሞ የዌብሳይቱን ስም እዚህ ጋር ታስገባላችሁ እንዲሁም ደግሞ ሌሎች ጽሁፎች ከፈለጋችሁ እዚህ ጋር ታስገቡና ያንን ሶሻል ሚዲያ ወይ ደግሞ ሊንኩን እዚህ ጋር ፔስት ትላላችሁ ማለት ነው እሺ አሁን ለምሳሌ ምን ብያለሁ እዚህ ጋር ሰብስክራይብ አድርጉ የሚለውን ጽሁፍ ነው የጻፍኩት ስለዚህ ወደ ግራ ሳብ እናደርገውና ይሄኛውን በመንካት ጫነ ብዬ ይዘዋለሁ ማለት ነው ይሄ ሌላ ሊንክ ነው ስለዚህ ጫነ ብለን ይዘዋለን
ጫን ብላችሁ ከያዛችሁ በኋላ እዚህ ጋር እንደዚህ ሲመጣላችሁ እዚህ ጋር 3 ነጥብ ምልክቱን ነካውና ሰሌክት አለ የሚላል እሱን ነካልና ፔስት እንላለን ወይ ደግሞ የመጀመሪያውን እናጠፋዋለን ማለት ነው። ኢንተር ኤ ዩአርኤል የሚለው ላይ ጫን ብለን እንዘውና ፔስት የሚል ይመጣል። ፔስት የሚለውን አንዴ እናከዋለን። ከዛ ፔስት የሚለውን ስንነካው እንደዚህ ሊንኩን ፔስት ያደርግልናል ማለት ነው። እሺ ዙም ኢን ጠብል አድርግላችሁ። እሺ ሊንኩን ልክ እንደዚህ አስገብተን ከጨረስን በኋላ እዚህ ጋር ፐብሊሽ የሚል አለ ከላይ በኩል ፐብሊሽ የሚለው ይበራልናል ማለት ነው። እሺ ዙም ኢን አድርግ ላሳያችሁ። እሺ ወደ ግራ ሳብን አድርገው ወደ ታች ሳብን አድርገዋለን። ከዛ እዚህ ጋር ቪው ቻናል የሚል አለ፣ ካንስል የሚል አለ፣ ፐብሊሽ የሚል አለ። ሴፍ ማለት ነው። ስለዚህ ሴፍ ማድረግ ከፈለግን ፐብሊሽ የሚለውን የምንነካው እሱን አንዴ እናካለን ማለት ነው። ይሄ ተሽከርክሮ እስከሚያልቅ እስከሚቆም ድረስ እንጠብቀዋለን። ይሄው እንደዚህ እስከሚመጣልን ከዛ ጎቱ ቻናል የሚል አለ እሱን አንዴ እናካለን ማለት ነው። ቀጥታ ወደኛ የዩቲዩብ ቻናል ያስገባናል። አይቻላል ወደ ዩቲዩብ ያስገባናል። ከዛ እዚህ ጋር ሳብ እናደርገዋለን ወደ ግራ። ከዛ ባውት ላይ እንመጣለን በአፕሊኬሽኑ ማለት ነው። ከዛ እዚህ ጋር ሊንኩ እዚህ ጋር ተቀምጦ ታገኙታላችሁ። እሱን አንዴ በመንካት ሰዎች ሰብስክራይብ ማድረግ ይችላሉ የኛን ቻናል። ወይ ደግሞ እዚህ ጋር ከሆነ ወደ ሆም ነው የሚወስዳቸው፣ በኮምፒውተር ከሆነ ግን መጀመሪያ ላይ እንዳሳያችሁ ይወስዳችኋል ማለት ነው። እሺ እንደዚህ አሁን ባሳያችሁ መንገድ ሊንኩን አስተካክላችሁ ማስገባት ትችላላችሁ ማለት ነው። እሺ ጓደኞቼ ያው ፐብሊሽ አድርገን ጨርሰናል ማለት ነው። ያው ጎ ቻናል የሚለውን ስንነካው ቅድም እንዳሳያችሁ ነው ይመጣልን። ስለዚህ ሌላኛው ደግሞ ማረጋገጫ ከፈለግን ደግሞ እዚህ ጋር ፕሮፋይላችን አንዴ እናከዋለን። በጣም ከዛው ላይ ነው ያለው studio.youtube.com በሚባለው ዌብሳይት ላይ። ስለዚህ ይሄን ፕሮፋይላችሁን ከነካችሁ በኋላ እንደዚህ ሲመጣላችሁ እዚህ ጋር ጫና ብለን እንይዘዋለን። ዩር ቻናል የሚለውን ጫና ብለን እንይዘዋለን። ከዛ እዚህ ጋር ኦፕን ኒው ታቢን ግሩፕ የሚላል እሱን አንዴ እናከዋለሁ። ከታች በኩል እንደዚህ ያመጣልኛል። ለእናንተ ከዚህ ጋር ሊያመጣላችሁ ይችላል። ስለዚህ እሱን በመንካት ወደ ከፈተልን ታብ እንሄዳለን ማለት ነው። እሺ ለነከፈተልን ታብ ይሄ ነው። አያችሁ እንደዚህ በብራውዘር እንደዚህ ይመጣልኛል ማለት ነው። ስለዚህ ዲስክቶፕ ሳይት ቀይረዋለሁ። ያው እንደምትመለከቱት እንደዚህ ይመጣልኝ ማለት ነው። ይሄ ማለት የራሴ የዩቲዩብ ቻናል ስለሆነ ነው እንደዚህ መጣው። ስለዚህ አሁን ለምሳሌ እቺን ሊንኳን ነካ ሲያደርጓት ወዴት እንደሚወስዳችሁ እናያለን ማለት ነው። አሁን እዚህ ገባ ነው ሊንክ ነው ይሄ ሊንክ አያችሁ አይደለ? እንደዚህ ሰብስክራይብ እንዲያደርጉ ይጠይቃል ማለት ነው። ስለዚህ አሁን ባሳያችሁ መንገድ ማስተካከል ትችላላችሁ ማለት ነው። ጓደኞቼ እስከመጨረሻው ስለተከታተላችሁን ከልብ አመሰግናለሁኝ። ያው በዚህ በመጋጣሚ ይሄ የዩቲዩብ ቻናል እንደምትመለከቱትም ስለ ቪዲዮ ኤዲቲንግ የመለቀበት ቻናል ነው ማለት ነው። አሁን ሊንኩን ያሳያችሁ የዩቲዩብ ቻናል ማለት ነው። ቪዲዮ ኤዲቲንግ ብቻ ወይ ደግሞ ከኤዲቲንግ ጋር የተያያዙ ነገሮችን ማወቅ ለምትፈልጉ ልጆች ይሄን ሁለተኛውን ቻናሌን ሰብስክራይብ በማድረግ ወይ ደግሞ የቻናሉ ቤተሰብ በመሆን ስለ ተለያዩ ኤዲቲንግ እውቀት ማዳበር ከፈለጋችሁ ቻናሉን ሰብስክራይብ በማድረግ በየጊዜው የምለቃቸውን ቪዲዮዎች መመልከት እና እውቀታችንን ማዳበር እንችላለን ማለት ነው። ጓደኞቼ ለኮምፒውተሩም ለስልክም በቅርቡ ጀምራለሁኝ እና እስከዛ ድረስ እየገባችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ማለት ነው። እና የዛሬ ቪዲዮ ይሄን ይመስል ነበር። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁ ደግሞ የደወል ምልክቱን በመጫን ቤተሰብ ሁኑ። ቪዲዮ ከተመቻችሁ ላይክ በማድረግ ቪዲዮ ያስተምራል ብላችሁ ካሰባችሁ ለጓደኞቻችሁ ሼር በማድረግ ተባበሩኝ ማለት ነው። እና እስከመጨረሻው አብሬያችሁ ነበርኩት ርሻድ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ያለ ሰላም እና ቸርነት አይለያችሁ ያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።